እዚህ ቪዲዮ ላይ የምናየው ስለ ኢፌክትስ ኦፍ ሂቲንግ ኦን ኤክስፓንሽን የሚለው ነው በደንብ የምናየው ያ ማለት ምንድን ነው የሙቀት ተጽዕኖ በአካላቶች መስፋፋት ላይ ምን ይመስላል የሚለውን የምናይበት ነው የሚሆነው ስለዚህ አንድን አካል እያሞቃችሁት ስትሄዱ ወይም ሙቀት በሰጣችሁት ቁጥር እንደሚስፋፋ እና ያ የቻለበት ምክንያት በምን ምክንያት ነው የሚለውን የምናይበት ነው የሚሆነው እንዳጠቃላይ ግን አንድን ኦብጀክት በምታሞቁበት ጊዜ ወይም ደግሞ ሂት በምትሰጡበት ጊዜ የተለያዩ ነገሮች ሊፈጠሩ ይችላሉ አንደኛው ቴምፕሬቸር ራይዝ ሊሆን ይችላል ያ ማለት የመጠነ ሙቀት መጨመር ሊፈጥር ይችላል ምክንያቱም ፓርቲክሎቹ ውስጥ በሚንቀሳቀሱበት ጊዜ ሂት በሰጣቸው ሰዓት ምን እየሆኑ ይሄዳሉ ማለት ነው እንቅስቃሴ ጉልበታቸው እየጨመረ ይሄዳል ስለዚህ እንቅስቃሴያቸው በጣም እየጨመረ በሄደ ቁጥር የመጋጨት ቴንደንሲያቸው እየጨመረ ስለሚሄድ ያ መጋጨታቸው ወይም መፋተጋቸው ደግሞ ቴምፕሬቸር እንዲጨምር ያደርገዋል ማለት ነው። አንደኛው ኢፌክት ነው። ሁለተኛው ኢፌክት ደግሞ አካሉ እየተስፋፋ እንዲሄድ ነው የሚያደርገው ስለዚህ ኤክስፓንሽን ነው የሚፈጥረው ማለት ነው እዚህ ቪዲዮ ላይ በደንብ የምናየው ያ የሂት ኢፌክት በኤክስፓንሽን ወይም ደግሞ አካላቶቹ የአካል መጠን እየጨመሩ እንዲሄዱ ወይም ደግሞ እንዲስፋፉ የሚያደርጋቸው ኢፌክት ምንድን ነው የሚለው ነገር በደንብ የምናይበት ነው የሚሆነው ሌላኛው ኢፌክት ግን ደግሞ ምን ሊያመጣ ይችላል ማለት ነው አካሉ ምን እንደሆነ ሊያደርገው ይችላል የስቴት ቼንጅ ያ ማለት ከነበረበት ስቴት ወይም ከነበረበት ሁነት ወደ ሌላ ሁነት እንዲቀይር ሊያደረገው ይችላል ለምሳሌ ሶሊድ የነበረን ነገር በምታሞቁት ጊዜ ልኩዊድ ሊሆን ይችላል ማለት ነው ያ ማለት ወደ ፈሳሽነት ሊቀየር ይችላል አሁን ቂቤ ብትወስዱ ቂቤ ጠጣር ሆኖ መጀመሪያ ላይ የሚመጣው እሱን ብታሞቁት ወይም ፀሐይ ላይ ሊሆን ይችላል ኦር በሰዓት የተወሰነ ነገር በታቀጡ ነው የሚቀየረው ማለት ነው ወደ ፈሳሽነት መልክ ይቀየራል ማለት ነው በረዶንም እንደዚሁ ሙቀት በምትሰጡበት ጊዜ ወደ ምን ይቀየራል ማለት ነው ወደ ፈሳሽ ወደ ውሃ ይቀየራል ማለት ነው ስለዚህ የስቴት ቼንጅ ይፈጥራል የሚለው ነው በአጠቃላይ ግን እዚህኛው ቪዲዮ ላይ የምናየውኛ በዋናነት የሂት ኢፌክት በኤክስፓንሽን ምን አይነት ኢፌክት ይኖረዋል የሚለውን የምናይበት ነው የሚሆነው ማለት ነው ስለዚህ እዚህ ጋር ማለት ነው ሂቲንግ ካውዝስ ኤክስፓንሽን ይለናል ማሞቅ አካሉ እንዲጨምር ያደርገዋል ነው የሚለን አሁን ለምሳሌ ይህንን አንድ ኤክስፐሪመንት ብረት እናምጣና እዚህ የሻማ እሳት ላይ እናስጠጋው ልክ እንደምታዩት ነው ምን እየሆነ ነው የሚሄደው ኦብጀክቱ መጠኑ ይታያችዋል? የመጠኑ ቼንጅ ስለዚህ መጀመሪያ ከነበረው መጠን የተወሰነ እንዲጨምር አርጎታ ማለት ነው ያ ሶሊድ አካላቶችን በምታሞቋቸው ጊዜ ምን ይፈጠራል ማለት ነው እንዲስፋፉ የራሳቸው መጠን እየተስፋፋ እየተስፋፋ እንዲሄድ ያደርጋቸዋል ማለት ነው ስለዚህ ይሄንን ማየት መቻል አለባችሁ በደንብ አሁን ይሄ የመስፋፋት መጠናቸው ደግሞ የሚወሰነው በየማቴሪያል ፕሮፐርቲያቸው ነው አሁን ለምሳሌ ብረትና ሌላ የተለየ ማቴሪያል አንድ አይነት የመስፋፋት አቅም አይኖራቸውም ነገር ግን በየትኛውም ሁኔታ ከፍተኛ የሆነ ሙቀት ካለ ማቴሪያሎች ምን ያደረጋሉ ማለት ነው የመጠን ለውጥ ይፈጥራሉ ያ የመጠን ለውጣቸው ግን እንደያላቸው ባህሪ እንደያላቸው ውስጣዊ ስትራክቸር ምን እየተወሰነ ይሄዳ ማለት ነው የመስፋፋት መጠናቸው እየተወሰነ ይሄዳ ማለት ነው አሁን ደግሞ ሊኩዊድ ወይም ደግሞ ፈሳሽ አካላቶችን ብናሞቃቸው ምን አይነት ኢፌክት ይኖራል የሚለውን እኔ አሁን እዚህ ጋር እንደምታዩት በአንድ ብርጭቆ ወይም ቢከሪ በያል ነገር ውስጥ ውሃ አለ ይህንን ውሃ ምን ማለት ነው አሁን ይህንን ውሃ በምታሞቁበት ጊዜ ምን አይነት ኢፌክት ሊኖረው ይችላል ማለት ነው ስለዚህ ልክ ው ልክ እንደዚህ አሞቅ ነው ሻማው ልክ ከሳች በሚበራበት ጊዜ ምን እየሆነ ነው የሚሄደው ታያችኋል የውሃው መጠን አያችን እንደጨመረ ስለዚህ መጀመሪያ ላይ እዚህ ጋር ነው የነበረው ከዛ የተወሰነ መጠን መጨመር ቻለ ማለት ነው ስለዚህ ፈሳሽ አካላቶቹንም በምታሞቋቸው ጊዜ ምን ያረጋሉ ማለት ነው ኤክስፓንድ ያረጋሉ ወይም ደግሞ ከነበራቸው ሳይዝ ምን ያረጋሉ ማለት ነው እየጨመሩ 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 ይሄዳሉ ማለት ነው ስለዚህ አንዱ የሂቲንግ ኢፌክት በሉኩይ ወይም በፈሳሽ አካላቶች ጋር ምን እንዲፈጥሩ ያደርጋል የመጠን መጨመር እንዲፈጥሩ ያረጋቸዋል ማለት ነው ሶሊድ አካላቶች ላይ ተና ወይም ጠጣር አካላቶችም ላይ የአካል መጨመር አይተናል። ልክ ሊኩዊድ አካላቶችም ጋር ከመጣችሁ ይዘታቸውን እንዲጨምር አድርጓችኋል ማለት ነው ስለዚህ ይህንን የሚያሳየን ምንድን ነው አንድን አካል በምታሞቁበት ጊዜ የመጠን ለውጥ ይጨምራል ነው አሁን ምን ይቀረናል ከዚህ በተጨማሪ ከዚህ በተጨማሪ ደግሞ አሁን ጠጣርና ፈሳሽን አየን ያ ሶሊድ ኤን ሊኩዊድ አየን አሁን ደግሞ ጋዝን ብናሞቀው ወይም ደግሞ አየርን ብናሞቀው መጠኑ ይጨምራል ወይስ አይጨምርም የሚለው ነገር እናያለን ማለት ነው አሁን ይህንን ለመስራት እዚሁ አንድ ኤክስፐሪመንት እንስራ አሁን እዚህ ጋር አንድ ፊኛ አለ ስለዚህ ፊኛውን ከምን ጋር አገናኘ ነው ማለት ነው ከዚችኛዋ ችኛዋ ክዳን ጋር አገናኘ ነው እዚህ ጋር የሚያሳየን ነገር ምንድነው እዚህ ፈሳሹን አካል በምታሞቁበት ጊዜ ከላይ ምን ይመጣል ማለት ነው ከላይ ከፍተኛ የሆነ አየር አለ እንደሚታወቀው ስለዚህ ከፍተኛ የሆነ የሞቀ አየር እዚህ ውስጥ ይኖራል ይህንን አይታችሁት ሊሆን ይችላል ምናልባትም የተለያየ ምግብ ስታበስሉ አይታችሁት የምታውቁ ከሆነ ልክ ድስቱን ስትከፍቱት ውሃው ባይነካችሁም ከላይ ባለው እንፋሎት ብቻ ወይም ደግሞ በአየሩ ብቻ ምን ይሆናል ማለት ነው ከፍተኛ የሆነ ሙቀት አለው አለ አየሩ ልክ ክዳኑ ስትከፍቱ አየር ሰው እሱ ልክ እንደዛ እዚጋ የታመቀ የሞቀ አየር አለ እዚህ ውስጥ ስለዚህ ይሄ አየር ምን እንደሆነ እናደርገዋለን ማለት ነው ይሄ የሞቀው አየር ምን አይነት ቦታ ይፈልጋል እዚህ ጋር ሆኖ መቀመጥ ይችላሉ የሚለው ነገር በደንብ እናያለን ማለት ነው አሁን ልክ ኛውን እዚህ ጋር ብንከፍትለትና እዚህ ጋር ያለችውን ቀዳዳ ብንሰራለት ልክ እንደዚህ ብናስገባለት ምን ይሆናል ማለት ነው አያችሁት የምፊኛው መጠና ጨምረም እዚህ ጋር ስለዚህ ምን እየሆነ ነው ማለት ነው ያ አየር ወይም ደግሞ አካሉ በሚሞቅበት ጊዜ የነበረው አየር በራሱ ምን እያደረገ ነው ማለት ነው ውስጥ እየተስፋፋ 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 ነበር ማለት ነው ግልጽ ነው አይደለ ስለዚህ አየርን በምታሞቁበት ጊዜ ምን እየሆነ ይዳ ማለት ነው እየተስፋፋ እየተስፋፋ ስለሚሄድ የበለጠ ቦታ ይይዛል የበለጠ ቦታ ለመያዝ በሚያደርገው ጥረት ደግሞ ምኑን እናያለን ማለት ነውኛ ያ አካል ኤክስፓንድ እንዳደረገ ወይም ደግሞ ከነበረበት ይዘት እንደጨመረ የአካል መጠን ለውጥ እንዳመጣ ያሳየናል ማለት ነው ስለዚህ በሶስት ምስቶች ያ ሶሊድንም ሊኩዊድንም እንደዚሁም ደግሞ ጋዝንም በምናሞቅበት ጊዜ የመጠን መጨመር እንደሚያካሂዱ ወይም እንደሚፈጥሩ እዚህ ቪዲዮ ላይ አይተናል ማለት ነው ሶሊድ ላይ ላይ ከዚህ ያለችው አፓርት እንደጨመረች አይተናል የጋዙ ላይ ደግሞ መጀመሪያ የነበረው ፊኛ ቅርጹን ቀይሮ እንደዚህ ትልቅ መሆኑን አይተናል ማለት ነው ስለዚህ ሂቲንግ ንግ ስፓንሽን ኦብክት እንላለን ማለት ነው ስለዚህ ማንኛውም ኦብጀክት በምታወቁበት ጊዜ በየተኛውምስሴት ቢሆን ምን ያደርጋል ማለት ነው የመጠን መጨመር ይፈጥራል ነውየሚን ስለዚህ አሁን ወደ ዋናው ሳይንስ ደግሞ ገብተን ስናየው ይሄ እንዴት ሊሆን ይችላል አሁን ይህ ሊሆንበት የቻለበትን ምክንያት እዚጋ ምን ይለናል ን ር ፓር ፓር ይለናል ሁን በደብዩት ምንድነው እያ ያለው ልክ ሙቀት እየጨመረ በሚሄድበት ጊዜ ምንም ጥያቄ የለውም ኬኔቲክ ኤነርጂ ኦፍ ፓርቲክል እየጨመረ ይመጣል ሶ በሚሞቅበት ጊዜ ምን ይሆናል ማለት ነው ፓርቲክሎቹ እንቅስቃሴያቸው በከፍተኛ ሁኔታ ይጨምራል ማለት ነው እንቅስቃሴያቸው መጨመር ብቻም ሳይሆን ምን ይሆናል ማለት ነው አንዱ ፓርቲክል ከሌላኛው ፓርቲክል እየተራራቁ ይሄዳሉ ማለት ነው ሶ ይሄ እየተራራቁ መሄዳቸው ደግሞ ምን እንዲፈጥር ያደርጋቸዋል ምንድ ነው ዲስ ከዝስ አን ኢንክሪዝ ኢን ሳይዝ ኦፍ ይላል አያችሁት ስለዚህ እነዚህ ፓርቲክሎች እርስ በራሳቸው እየተራራቁ እየተራራቁ በሚሄዱበት ጊዜ ኦብጀክቱ መጠኑ እንዲጨምር ያደርገዋል። ለምሳሌ ይሄንን በምልን ላይ ወን አሁን እናንተ በግሩፕ ሆናችሁ ወይም በቡድን በቡድን ሆናችሁ ቁጭ ብላችሁ እያወራችሁ ሊሆን ይችላል በጣም ብርድና በጣም ቀዝቃዛ በሚሆንበት ጊዜ ተጠጋግታችሁ ለተቀመጡት ትችላላችሁ አይደለም። በጣም ብርድ በሚሆንበት ጊዜ ስለዚህ ተጠጋግታችሁ ትቀመጣላችሁ ነገር ግን ከፍተኛ የሆነ ሙቀት በሚሆንበት የአየር ጸባይ ጊዜ ደግሞ ምን ታረጋላችሁ ማለት ነው እንደዛ ተጠጋግታችሁ መቀመጥ ትችላላችሁ አትችሉም ስለዚህ ሰፋ ሰፋ ያለ ቦታ ይዛችሁ ትቀመጣላችሁ ማለት ወይም ደግሞ ተራረቃችሁ መቀመጥ ነው የምትፈልጉት ልክ ፓርቲክሎቹም እንደዚህ ናቸው ስለዚህ ምን ይሆናል ማለት ነው ተጠጋግታችሁ ስትቀመጡ ለምሳሌ አሁን ሶስት ሆናችሁ አንዳንድ ጊዜ አንድ ወንበር ልትቀመጡ ትችላላችሁ ብርድ በሚሆንበት ሰዓት ሙቀት በሚሆንበት ሰዓት ግን እንደዛ ማድረግ ስለማትችሉ ምን ይሆናል ማለት ነው ሰፋ ሰፋ ያለ ቦታ ይዛችሁ ትቀመጣላችሁ ይሄ የሚያሳየ ምንድን ነው ፓርቲክሎቹንም ልክ እንደዚሁ በሚሞቁበት ጊዜ ምን እየሆኑ ይሄዳሉ ማለት ነው አንዱ ከአንዱ የተራራቁ ስለሚሄዱ ያመራራቃቸው ደግሞ ብዙ ቦታ እንዲይዙ ያረጋቸዋል ብዙ ቦታ የያዛቸው ማለት ደግሞ ተስፋፉ ማለት አይደለ ስለዚህ ያ አካል ምን ይሆን ይሄዳ ማለት ነው እየተስፋፋ እየተስፋፋ ይሄዳል የሚይዙት ቦታ እየሰፋ እየሰፋ ይሄዳል ማለት ነው ስለዚህ ያ ቦታ ደግሞ ምንድነው በሌላ መንገድ ያ ቦታ ደግሞ ምንድነው የፓርቲክል የዛ ኦብጀክት ምን ነው ማለት ነው ሳይዙ ነው ስለዚህ ሳይዙ እየጨመረ እየጨመረ እንዲሄድ ያደርገዋል ማለት ነው ስለዚህ ፓርቲክልን በምታሞቁበት ጊዜ እንቅስቃሴው በከፍተኛ ሁኔታ ይጨምራል እነዚህ ፓርቲክሎች ደግሞ እንቅስቃሴያቸው ጨመረ ማለት የኦብጀክቱን ወይም ደግሞ እነዚህ ፓርቲክሎች የተሰሩበትን ኦብጀክት ምኑን እየጨመረው ይሄዳል ማለት ነው ሳይዙን እየጨመረ እንዲሄድ ያደርገዋል ማለት ነው ስለዚህ ማሞቅ የፓርቲክል እንቅስቃሴ ይጨምራል የፓርቲክል እንቅስቃሴ ደግሞ ምን ይጨምራል ማለት ነው የሳይዝ መጠን ይጨምራል የሚለውን አይተናል ሌላም ኢንፌክት አለው ያ ምንድነው የሚያደርገው ለክ ፓርቲክሉ እንቅስቃሴ በጨመረ ቁጥር ቴምፕሬቸሩም እየጨመረ ይሄዳል የሚለውንም እንደ ኢንትሮዳክሽን አይተናል አይደለ ስለዚህ ፓርቲክሉ ፍጥነቱ በጨመረ ቁጥር ልክ እንደምታቸው ለምሳሌ አሁን እዚህ ጋር ይሄንን ብታያቸው ፓርቲክሎቹም ስለዚህ እንቅስቃሴ ላይ በሚሆኑ በዚያት አንዱ ጋር እየተጋጨ የተለያየ ሙቀት ይፈጥራል ፕላስ ደግሞ ምንም እየሆኑ ይሄዳሉ ማለት ነው ሳይዛቸውም ትጨምር ያደርጋቸዋል ማለት ነው ስለዚህ ሂቲንግ ምንም አይነት ኢፌክት አለው ማለት ነው አንደኛ ቴምፕሬቸሩ ራይዝ እንዲያደርግ እንዲጨምር ያደርጋል ሙቀት እንዲጨምር ያደርጋል ሙቀቱ እንዲጨምር ያደርጋል ሙቀት ሌላኛው ደግሞ ምን ሊሆን ይችላል ማለት ነው የኦብጀክቱ አካል እየሰፋ እየሰፋ እንዲሄድ ወይም ኤክስፓንድ እንዲያደርግ ወይም ደግሞ የመጠን ለውጥ እንዲያመጣ ያደርገዋል ሌላኛው ደግሞ የሂቲንግ ኢፌክት ምንድነው የስቴት ቼንጅ ያመጣል ሶሊድ የነበረው ወደ ሊኩዊድ ሊኩዊድ የነበረውን ደግሞ ወደ ጋዝ የመቀየር ቴንደንስ ያለው የሚል ነው እዚህ ቪዲዮ ላይ በደንብ ያየ ነው ሂቲንግ ኮዝስ ኢፌክትስ ን ኤክስፓንሽን የሚለውን ወይም ደግሞ በአካላቶች መሳፋት ላይ ምን አይነት ኢፌክት አለው የሚለውን በደንብ ያየንበት ነገር ነው የሚሆነው ስለዚህ ለዛሬው እዚህ ጋር ይበቃናል ሰላም